ወደ ቀዳሚው ዜና አልፋለሁ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የቦሌ ክፍለ ከተማ አብያተ ክርስቲያናት በጦርነት ለተጎዱ ወገኖች የ15 ሚሊዮን ብር ድጋፍ አደረጉ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አዲስ አበባ ሀገረ ስብከት የቦሌ ክፍለ ከተማ አብያተ ክርስቲያናት በጦርነት ምክንያት ለተጎዱ ወገኖች ያሰባሰቡትን የ15 ሚሊዮን ብር ዋጋ ያለው ድጋፍ ለክፍለ ከተማው አስተዳደር አስረክበዋል። በክፍለ ከተማው የሚገኙ 7 የኦርቶዶክስ ተዋህዶ ቤተክርስቲያንና ከምእመናን ያሰባሰቡትን የ15 ሚሊዮን ብር ዋጋ ያለው የተለያዩ ቁሳቁሶችን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የአዲስ አበባና ጉራጌ ሀገረ ስብከት ሊቀ ጳጳስ አቡነ መልከ ጻድቅ ለቦሌ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ ወይዘሮ ዓለም ፀሐይ ሽፈራው አስረክበዋል። ብፁዕ አቡነ መልከ ጻድቅ በርክክቡ ላይ ባደረጉት ንግግር የቦሌ ክፍለ ከተማ አብያተ ክርስቲያናት በሰሜኑ የሀገሪቱ ክፍል በተካሄደው ጦርነት ምክንያት ከቤት ንብረታቸው የተፈናቀሉ ወገኖችን ለመደገፍ ባደረጉት ከፍተኛ እንቅስቃሴ በአዲስ አበባ ከተማ ሀገረ ስብከት በሞዴልነት የሚወሰዱ መሆናቸውን አውስተው ለወገን ደራሽ ለመሆን የመንግስትን ጥሪ ተቀብለው ላበረከቱት የላቀ አስተዋጽኦ ምስጋና እንደሚገባቸው ተናግረዋል። ድጋፉን የተረከቡት ወይዘሮ ዓለም ፀሐይ ሽፈራው በበኩላቸው የቦሌ ክፍለ ከተማ የኦርቶዶክስ ተዋህዶ ቤተክርስቲያን በህልውና ዘመቻ ወቅት ከፍተኛ ድጋፍ ማበረከታቸውን አውስተው የእምነት ተቋማት ለአገር ሰላም ከመጸለይ ጎን ለጎን የተቸገሩ ወገኖችን ለመደገፍ ምዕመኑን አስተባብረው የሚያደርጉት ድጋፍ የሚደነቅ መሆኑን በመግለጽ ለተደረገው ድጋፍ በቦሌ ክፍለ ከተማ አስተዳደር ስም ምስጋናቸውን አቅርበዋል።